እንደታሰሩ አውቀናል ተረርተናል እንዲፈቱ ጥያቄ አቀረበናል አሁንም እየጠየቅን ነው በሃይማኖታቸው የሚታሰሩ ከሆነ እነሱ ልቀቁ እኔ ራሴ እጄን ለመስጠት ዝግጁ ነኝ ታሳሪ መሆን ያለብኝ እኔ አዛዡኝ እርግጠኛ ነኝ እንደው ለምሳተም ለመሰደቅም አይደለም አዛዡ እኔ ተቀምጬ አዛዦች ብፁዓን አባቶች ከፓትርያርኩ ጀምረው ተቀምጠው የቀርቡ የመጨረሻው እኔ ነኝ ከኔ በላይ ደግሞ በሐሳቡ በመክሩ ቅዱስ ሲኖዶስ ሲወሰነው ነው ስለዚህ መታሰር ካለብን ቁጥር 1 ነው ይሁኔ ሌሎች የሚመለከታቸው እንጂ ልጆቻችን በሃይማኖታቸው ምክንያት ሃይማኖታቸውን በጠበቁ ባስጠበቁ ለሃይማኖቱ ባስተባበሩ በተባበሩ የሚታሰሩበት አንዳችም ነገር ሊኖር ስለማይገባ አሁንም ደግመን በቤተክርስቲያኒቱ ስም እንጫዋለን እንደግልም ለሚመለከታቸው መንግስት አካላት እየጮህን ነው ደብዳቤ መጻፍስ ካስፈለገን እንጽፋለን